እንግዲህ ሴቶችና ወንዶች የማይነካኩበት አንድ ህግ ያለው የሸሪዓ ህግ ብቻ ነው። አካላዊ ጥቃት ምናልባት አካል ላይ ሊታይ ይችላል፣ ታክሞ ሊድን ይችላል። ግን የስነ ልቦና ጥቃት በጣም ከባድ ጥቃት ነው። አንዳንድ ወንዶች ሴቶች ናቸው በእኩልነት ማያምኑት ይላሉ። ከፍታ ቦታ ላይ ያለችን ሴት ራሱ ወንዱ ሲጠይቅ አይተነው አናውቅም። እዚህ ጋር ምን መሰራት አለበት ብሎ ያስባል። የማጠንከር የማበረታታት ንግግሮች እኮ አሉ አይደል? ሀገራችን ምን ማድረግ አለባት? አመለካከት በአንድ ጊዜ ሊመጣ አይችልም። እንደዚህ አይነት ችግሮች መፍትሄ አላቸው? ግብ ግብ ማለት ትችላለህ። እሁድ ምሽት ከአንድ ሰዓት ከ30 ጀምሮ በአፋር ቴሌቪዥን ይከታተሉን። ፕላኔት አሳሽ